ሰላምና ጤና በእያላችሁበት ይሁን ይህ ሸግር ታይምስ ሚዲያ ነው ለዛሬ እንግዳችን ሊቀ ትጉሃን ደረጀ ነጋሽ ናቸው ሊቀ ትጉሃን ደረጀ ነጋሽ መምህር የማህበረ ወይንዬ ተክለ ተክላይ ሃይማኖት ሰብሳቢ ስለ ኢትዮጵያ ዝማን ልምት ትውልድ ከግብረ ሰዶ ምንታደግ ማህበር ፕሬዚዳንት እንዲሁም በጄቲቪ የሚተላለፈው የወይንዬ ቴሌቪዥን ፕሮግራም አዘጋጅና አቅራቢ ናቸው ከሊቀ ትጉሃን ደረጀ ነጋሽ ጋር በሰሞንኛ የኮሮና ጉዳይ ላይ ልናወጋ እዚህ ስቱዲዮ ተገናኝተናል ኮሮና ቫይረስ እና የኦርቶዶክስ ተዋህዶ አስተምሮ እንዲሁም ከገዳም አባቶች የተላከ ነው ተብሎ ሲሰራጭ ስለነበረው ፌጦ ጉዳይም እናነሳለን አብራችሁን ቆዩ ሸገር ታይምስ ሚዲያ የእርስ ሊቀ ከሆነ ደረጀ ለጥያቄዎቻችን ምላሽ ለመስጠት ስቱዲዮዎች ስለተገኙ እናመሰግናለን ወቅታዊ ጉዳይ ላይ ለመነጋገር ነው ስና ሰሞኑን በአለም ሆነ በሀገራችን በተከሰተው በዚህ በኮሮና ቫይረስ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ጎዳወደኖችን መንገዶችን የማጠን ነገር ጀምራለች እና እየወሰደችው ያለው ነገር እንዴት ይታያል ሲቆይ ከዚህን ጀምር መጀመሪያ ራሱ ኮሮና ቫይረስ ምንድን ነው ለምንስ መጣ የሚለውን ብናይ ጥሩ ነው ችግሩን ካላየን መፍትሄው ማግኘት ስለማንችል ና ኮሮና ቫይረስ እግዚአብሔር ሀይሉን የገለጠበት የዓለምን ጥበብ ዜሮ ያደረገበት የአያላንን ሀይል ያደከመበት ረቀናል አድገናል ያሉትን ሰዎች ባዶ እንደሆኑ ያሳየበት አለምን በአንድ ቀን እናጠፋለን ያሉ በትል ሳይሆን በቫይረስ ባዶ አድጓቸው አለምን አንድ ቋንቋ አንድ አጀንዳ ያደረገበት ሁሉም ሰው ስለዚህ ጉዳይ ብቻ እንዲያወራ ያደረገበት ነው ይሄም የመጣው ከኃጢአታችንና ከበደላችን ብዛት ነው በአለም ላይ ያለው ኃጢአት ስለበዛ በከፍታ ደረጃ የግብር ማይነት ስለተስፋፋ ራቁትነት ስለበዛ እግዚአብሔርን ማሳዘን ስለበዛ ጭፈራው ስለበዛ እግዚአብሔር መቅሰፍቱን የላከውና ኮሮና ቫይረስ በሽታ ነው ወይንስ መቅሰፍት ነው የሚለውን ማየት ያስፈልጋል ለእኔ መቅሰፍት ነው ከእግዚአብሔር የተላከ የቁጣ መቅሰፍት ነው ማንም ሰው ሊቀላከለው የማይችል ሀያላንን ያሉትን ያን በረከከ መቅሰፍት ነው ስለዚህ መቅሰፍትነቱን ካወቅን እግዚአብሔር እንዴት ሊያድነን ይችላል እንዴት ይቅረል ሊለን ይችላል የሚለውን ማየት ነው እንግዲህ ብዙ ጊዜ በመጽሐፍ ቅዱስ ላይ መቅሰፍቶች ሲመጡ በእጣን ቂስ መቅሰፍቶቹ የሚጠፉበት ሁኔታ አለ ወደ 78 ጊዜ ስለ እጣን በመጽሐፍ ቅዱስ ላይ ተጽፏል እና ኦሪዘውል ቁምራፍ 16ን ስንመለከት እነ ሙሴ ህዝቡ በመቅሰፍት በተመታበት ሰዓት ላይ አሮንን እሳቱን ይዘና በእሳቱ ላይ ደግሞ እጣኑን አድርግና ህዝቡን እጠናቸዋለ ያ ህዝብ በመቅሰፍት ውስጥ ያለ ህዝብ እጣኑ ጢስ ሲደርሰው ከዛ ከመቅሰፍት ይድን ነበር ከእጣኑ በፊት ግን ብዙ ሰው እየረገፈ ነበር እንደውም አንዴም ሲያጉረመረሙ እስራኤላውያን በእባብ በተነደፉበት ሰዓት ሙሴ ሲጸል እግዚአብሔር በዓላማ ላይ የናስ እባብ ስራና እሱን በሚያውበት ሰዓት በእባብ የተነደፉት ይድናሉ አለ እሱም አደረገ ያዩት ሁሉ ከእባብ መነደፍ ዳ ነው ስለዚህ በማየት ሁሉ ይዳናል በሽታም ይዳናል በዚህም ላይ ነው እንግዲህ መጽሐፍ ሲናገር በነገራችን ላይ ስለ እጣን አንዳንዶች የሲጋራ ጭስ ሲጨሳቸው የከረሙ ቱቦ ሲሸታቸው የከረሙ እጣን ጢሱን የሚቃወሙ ታያለ ግን ጥቅም እንጂ ጉዳት የለውም በኦሪትም እጣን አለ በአዲስ ኪዳንም እጣን አለ በራይም እጣን አለ ለምሳሌ በኦሪቱ ቅድም እንዳልነው ነው ኦዲዘውልቅ ምራፍ 16 ላይ እንደተነገረ ነው ሁለተኛው ደግሞ በአዲስ ኪዳኑ ጌታችን ማምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ወርቅ እጣን ከርቤ ነው የገበሩለት እጣን አስፈላጊ ስለሆነ ነው አቤቱ ጸሎቴን እንደ እጣን ተቀበል ብሎ ቅዱስ ዳዊት መዝሙር 40 ላይ የተናገረው የእጣንን ተቀባይነት ሲያሳየ ነው እንግዲህ ወርቅ እጣን ከርቤው የመጣው ወርቁ ለንክስ ነው ከርቤው ለሞቱ እጣኑ ለክህነቱ ነው ስለዚህ ይሄ አዳም ለዮሐን የሰጣት ማጫ ነው ሰባ ሰገብ እየሰጡትና በራይም ላይ ስንመለከት በሰማይ መጣን አለኩ በምድር ታቦታ በሰማይ ታቦታ በምድር ካህን በሰማይ ካህን ስለ ጣኑ የራይ ዮሐንስ ምዕራፍ አምስት ላይ እንዲ ይላል መጽሐፉን በወሰደ ጊዜ አራቱ እንስሶች ሀአራቱ ሽማግሌዎች በበጉ ፊት ወደቁ እያንዳንዳቸውም በገናንና የቅዱሳንን ጸሉት የሆነ እጣን የሞላበትን የወርቅ ዕቃ ያዙ ነው የሆነ ይሄ በሰማይ ነው ቅዱስ ዮሐንስ በፍጥሞ ደሴ ራዩን ያየውን ነው ስለዚህ እንደዚህም ይላል ሌላ ዮሐንስ ራይ ምራፍ 8 ላይ ሌላው መልክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ በዙፋን ፊት ባለው በወርቅ መሰዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨመረው ብዙ ዕጣን ተሰጠው ስለዚህ ይሄ ዕጣን መቅሰፍትን የሚያርቅ ነው ወደ ህዝቡ መካከል ገብተው በሚያደርጉበት ሰዓት በአደባባዮች ሁሉ ወጥተው በሚያደርጉበት ሰዓት በአደባባይ ላይ ያሉት ሰዎች ከመቅሰፍት ይድናሉና መጽሐፍ ቅዱሳዊ የሆነ ተግባር ነው ይህንን መፈጸማቸው አግባብነት ያለው ነው በአንዳንድ ሆስፒታሎች ውስጥም እየሄዱ ማጠንቶች እየተካሄዱ ነው እና ይሄ ነው ሊሆንም የሚገባው እንደም ታስታውስ ከሆነ የህዳር በሽታ ኢትዮጵያ ውስጥ በገባበት ሰዓት ቆሻሻ ማቃጠል ብቻ ሳይሆን እጣኑንም ስለሚያደርጉ ነው ህዳር ሲታጠን የሚባለው እና ያ መታጠኑ በሽታዎችን መቅሰፍቶችን ሲያርቅ ነበር እና ጉዳልነት የሌለው መቅሰፍትን የሚያርቅ ነው ትክክለኛ መፍትሄ ነው ነው ምለው እዚ ጋ ከቅዱስ ሲኖዶስ የተሰጠው መመሪያ ታች ተግባራዊ ሲሆን የሚታየው መመሪያ ግን የተለያየ ነበር ለምሳሌ እኔ የተመልከትኳቸው አንድ ሁለት ፎቶዎች በአካልም ባለመለከት ባይገጥመኝም ሰዎች በጣም ተፋፍገው ቀሳውስቱን እየተከተሉ በየሰፈሩ የሚዞሩበት ሁኔታ ተመልክተናል ይሄ ነገር አሁን ካለው ሁኔታ ከተጨባጭ መሬት ላይ ካለው ሁኔታ አንፃር የባስለ አደጋ የሚያጋልጠን አይሆንም ወይ የሚያጋልጠን ነገር አይደለም መጀመሪያ ማመኑ ነው እንደ እጣኑን እኮ ሲታጠን እጣኑ መቅሰፍቱን ያርቅልኛል ብሎ አምኖ መሆን መቻል አለበት አለበለዚያ ለምን በአደባባይ በቆሙ ሰዎች ላይ እኮ ነው አሮን ሲያጥኑ የነበሩት ለየብቻ እያንዳንዳቸውን እና ታጠኑ አይደለም ያሉት አደባባዊ ታጠኖ ሲባል በዛ አይነት መልኩ ነው ነገር ግን በስሜታዊነት ሆነ ያለማመን ከሆነ አደጋ አለው ሊደረግ የሚገባው ምንድነው እግዚአብሔር ከመቅሰፍቱ ሊያድነኝ ይችላል በእጣኑ ሊያድነኝ ይችላል በመስቀሉ ሊያድነኝ ይችላል በጸበሉ በስዕላቱ ሊያድነኝ ይችላል በስጋው ደግሞ ሊያድነኝ ይችላል ብለ ማመን ነው ለምሳሌ መላክ ሰላም ቀሲስ አይነ ሁሉ የደብረ ሰላም ቅዱስ ቤተክርስቲያን አስተዳዳሪ ኮረና መጣ ብዬ መስቀል ከማሳለም ወደ ኋላ አሉ ይሄ ነው ትክክለኛ እምነት አንተ እያንዳንዱን ነገር የምትፈራ ከሆነ ያድነኛል ያልከውን ገባ እኔ ዓለም ለእኔ ከተሰቀልበት እኔም ለዓለም ከሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ትምክት ከኔ ራቅ ብሎ ቅዱስ ጳውሎስ ገላትያ 614 ላይ እንደተናገረ መስቀሉ ያድነኛል ሀይል አለው ብለ አምነ ከመጣ በሽታውን ይከላከልልሃል አለበለዚያ በምትፈራው ቁጥር አደጋዎችም እየበረቱብ ይመጣልና በመንፈሳዊ አሁን ተደበላለቀበል ሳይንሱና ሃይማኖቱ ተደበላለቀብን ሳይንሱ ሃይማኖቱን እየመራው ነው ያለው ሃይማኖቱ ነበር ሳይንሱን ሊመራው የሚገባው እንደዚህ አይነት መቅሰፍት ሲመጣ ምንድን ምንድነው የሚለው ማየት ነው አሁን እጅ መታጠብ ጥሩ ነው ግን ቤተክርስቲያን ድሮም እኮ ታጠቡ ትላለች ሳትታጠብ ንጹህ ሳትሆን ልብስን ራሱ ለሊት በተኛበት ልብስ ቤተክርስቲያን አትገባም ካህኑም እኮ ወደ መቅደስ ሲገባ ታጥቦ ነው የሚገባው ይሄ መልካም ነው መጨባበጥም የኢትዮጵያ ባህል አይደለም ተከሻለት ከሻ መሳሳም ነው በቤተክርስቲያን የሚያለው ከውጭ ወርሰር ይወሰርናቸው ነገሮች ናቸው ነገር ግን ከቤተክርስቲያን መራቅ መፍቲያ አይሆኑ ከቁርባን መራቅ መፍት አይሆንም ወደ ቤተክርስቲያን ገብተ ስታለቅስ ነው እንዶም ቅዱስ ሰለሞን ጠቢቡ ሰለሞን ቤተ መቅደስ ቤተ ክርስቲያኑን ሰርቶ ቤተ መቅደሱን ሰርቶ በጨረሰበት ሰዓት ከእግዚአብሔር ጋር ሲነጋገር እግዚአብሔር እንዲህ ያለው በደንብ አስተውሉ ዝናብ እንዳይወርድ ሰማያቱን ብዘጋ ወይንም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በህዝብ ላይ ቸነፈር ብሰድ በስሜ የተጠሩት ህዝቤ ሰውነታቸውን አዋርዶ ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰምለሁ ኃጢአታቸውንም ይቅርላለሁ ምድራቸውንም እፈውሳለሁ ሰል ምድራቸውንም እፈውሳለሁ አሁን በዚህ ስፍራ ለሚጸለየው ጸሎት በአይኖቼ ይገለጣሉ ጆሮዎቼም ያደምጣል ምሪቷ የምትፈወሰው ወደ እግዚአብሔር ቤት ሄደ ስትጸልይ ነው እንጂ ስትረቅ አደለም ስለዚህ የሚሰጠው መፍትሄ ሳይንሱ የሚመራ ከሆነ ትኩረት እየተሰጠ ያለው በቤተክርስቲያንም አካባቢ በሃይማኖት ተቋማትም አካባቢ ሳይንሱ ላይ ነው ትኩረት እየተሰጠ ያለው ለምሳሌ እጁን እንዲታጠብ እንደምታሳስበው ሁሉ ኃጢአቱን እንዲታጠብ እያሳሰብከው ነው ወይ መራራቅ እንዳለበት መራቅ እንዳለበት ከአንድ ሰው እንደነገር ሁሉ ከኃጢአት መራቅ እንዳለበት እየነገርከው ነው ወይ ኮሮና ቫይረስን እንዲፈራ እንዳደረግ ሁሉ እግዚአብሔርን እንዲፈራ እያደረከው ነው ወይ ይሄ በበደላችን በኃጢአታችን የመጣ ነው ስለዚህ ከዚህ መዳን የምንችለው ወደ እግዚአብሔር ስንመለስ ነው ብለን እያስተማር ነው ነው ወይ ትንቢት ሆሴ ምራፍ 6 ቁጥር አንድ ላይ እንዲላል ወደ እግዚአብሔር እንመለስ እሱ ሰብሮናልና እሱ ይጠግነናል እሱ መጥቶናልና እሱ ይፈውሰናል ይላል ስለዚህ መፍትው መመለስ ብቻ ነው እና የእጣኑ ጢስ በሰማይም ያለ ስለሆነ እጣኑ ትልቅ በረከት ነው ኪዳን ተገብቶላቸዋል ለምሳሌ ቅዱስ ቂርቆስ ገድሉ ኪዳን አለው የአቡነ ሀብተ ማርያም እጣኑ ኪዳን አለው መቅሰፍትን ያርቃል ይሄንን ቤተክርስቲያኒ አምና ተቀብላ እያደረገች ያለ ነው መቅሰፍት ዛሬ አደለም የተጀመረ ድሮም የመጣ ነው ያንን መቅሰፍት እንዴት ነው ያለፉት በሃይማኖት እንጂ በሳይንስ አላለፉት ለጽዳት ለጽዳት አውሮፓዎች እኮ በጣም ጽዱ ናቸው ግን ከበሽተው አልዳ እዚ መፍትሄው እኔ የዚህ የኮሮና ቫይረስ መፍትው አንድና አንድ ነው መፍትሄው እግዚአብሔር ነው መንስታችን እግዚአብሔር ነው መድኃኒታችን እግዚአብሔር ነው እንዳይረዝም የሚያደርገው እግዚአብሔር ነው የሚያሳጥረው እግዚአብሔር ነው ጥበብን እንዲሰጥ የሚያደርገው እግዚአብሔር ነው አለበለዚያ ቫይረሱ ወደ አየርነት ቢቀየር ማን ይተርፋል በአይን የሚተላለፍ ቢሆን ማን ይተርፋል አይተው ከሆነ ከዚህ በፊት በንክኪ ነበር የሚመጣው በግብረሰጋ ግንኙነት የሚመጡ በሽታዎች ነበሩ ቀጥሎ በትንፋሽ መጣ ቀጥሎ ሌላስ ቢመጣ እንችለዋለን ወይ ናሳ ላይ ወተን ናሳ ተመራማሪዎች ጠፈር ላይ እንኖራለን ያሉት በምድር መኖር አልቻሉ ቤተሰብ እርስ መገናኘት አልቻሉ ባልና ሚስት ተለያይተዋል ስለዚህ ይህንን ያክል እግዚአብሔር ሀይሉና ክንዱን ሲገልጥ መሰበርና መመለስ ብቻ ነው ለእኔ መፍትሄ ነው ብዬማስበው ነገሮቻችን አሳልፈን በመስጠት ወይም በመተው ነገሮች ማበባት አይሆንም ወይም የእግዚአብሔርን ማዳን መዳፈር አይሆንም ጥንቃቄ ጥሩ ነው እኮ ጥንቃቄ ይጠብቃል ማስተዋል ይጋርድሃል ይላል ጠቢቡ ሰለሞን ትጠነቀቃል አሁን ጥንቃቄዎች ላይ አደለም የኔ ጥያቄ መታጠቡ ላይ ጓንት ማድረጉ ላይ እነዚህ እነዚህ ላይ አደለም ሃይማኖት ነክ በሆኑ ጉዳዮች ላይ ግን ሃይማኖቴ ሊያድነኝ ይችላል ብለ ማመን መቻል አለብህ ነው እነዚህ ሰልሱ ደቂቅ እኮ ወደ እሳን ሊወረወሩ እሳት ፊታቸው እየነደደ ከእሳት ውስጥ ያድነናል ነው ያሉት በአድነንም እንኳን አናመልከም ነው ያሉት እሳት ውስጥ ሲገቡ እሳታዊ መላክ መጥቶ እሳቱን አቀዝቅዞ ነው ያዳ ናቸው ነቢዩ ዳንኤል ስንመለከት ወደ እግዚአብሔር ከፀልክ ወደ አናብስት ጉድጓድ ትወረወራለ እየተባለ ልወርወር እንጂ ጸሎቴን አላቆም ብሎ ነው የተወረወረው አይ እግዚአብሔር ያቃል እ ወደ አናብስት ጉድጓድ ከመወረወር ማመን በልብ ነው ብዬ ልተው አላለ እምነቱን የገለጠው እምነት ያድናል እምነት ነው የተባለው በአዲስ ኪዳን ስንመለከት 12 ዓመት ደም ሲፈሳት የነበረ ለባለመድኒቶች ገንዘቧን የጨረሰችው ያቺ ሴት ትሸት የነበረ ሰው ሁሉ ያገላት የነበረችው የልብሱን ጫፍ በነካ ደሜ ይቆማል ያለው ሳይንስ አላቆመም እኮ እምነቷን ያቆመው የልብሱን ጫፍ ስለነካች 12 አመት ደም ሲፈሳት የነበረችው ደሟ ቀጥ አለ ይሄን ምንድን ነው እምነቷ ነው የልብሱ ጫፍ ደሟን ቀጥ የሚያደርግላት ከሆነ እጣኑ ጸበሉ ኪዳኑ ስዕሉ እምነቱ ሊያድነኝ ይችላል ሊጠብቀኝ ይችላል ብሎ ማመን ያደና እምነት ነው ያደነ ስለ ስለመጣ አይደለም በቤተክርስቲያን ውስጥ ሆነ ያለ እምነት ነው አንድ ባለና ሚስት አንድ አይነት ሃይማኖት ሊኖራቸው ይችላል እምነታቸው ግን ሊለያይ ይችላል እምነት ማለት እግዚአብሔር ሊያድን ይችላል የሞተን ማስመሳት አይደለም የታመመን መፈወስ የሞተን ማስመሳት ይችላል ብሎ ማመን ነው ማሻገር ይችላል ብሎ ማመን ነው ሁለተኛ እምነት ማለት መጸጸት ነው በእኔ ሀይጣት በእኔ በደል በእኔ ስራ የመጣ ነውና እግዚአብሔር ይቅር በለኝ ስለው እንደሚምረኝ ሳምን እኮ ነው እግዚአብሔር ይቅር በለኝ ምለው ይቅርታ ያደርግልኛል ብዬ አመኘ ከተንበርከኩኝ ይቅርታ እና አለበለዚያ የባሰስ ቢያመጣ እስኪ አሁን የኛ ቅድስና ነው ኢትዮጵያን የጠበቃት እንዳንና ገንዘብ እንደምንገበያየው እንደ አብሮ መብላታችን እንችለው ነበር ወይ እንደነጽና ጉድለታችን እንችለው ነበር ወይ ኢትዮጵያ ውስጥ የሰራ ኃጢያት የለም ኢትዮጵያ ራሷ ንሳ መግባት መቻል አለባት። ኢትዮጵያ ከመሪዎቻችን ጀምሮ ሁላችንም ንሳ መግባት አለብን ትልቁ ጥያቄ ኢትዮጵያ እግዚአብሔርን አሳዝናለች ምድሪቷ አኬልዳማ የደም መሬት ሆናለች አራስ ተደብደባል ሞተችም እንደ ውሻ የሰው ልጅ እየተጎተተ አልተቀጠቀጠም እንደ እባባናት አናቱም ተብሎ አልሞተም ከፎቅ ላይ አልተወረወረም አብያተ አልተቃጠሉ መስኪዶች አልተቃጠሉም የጸሎ ስፍራዎች አልነደዱም ካህን በቤተ መቅደስ እንደ ጧፍ አልነደደም ህፃናቶች አልተደፈሩም ቤትኛው ጽድቅ ስራችን ነው ኢትዮጵያኖችን ራሳችንን እንጠይቅ ወደ ሆስፒታል ስትሄድ ጊዜ ያለፈበት መድኃኒት አልተሸጠም ኩላሊት አልተሸጠም ድንግልና እየተሸጠ አይደለም ወደ ፍትህ ስትሄድ ገንዘብ የሌለው ሰው ሰው የሌለው ሰው አልተጉላላ ፍትህ በአግባቡ ኢትዮጵያ ውስጥ አልተበደለም ፍርድ አልተጓደለም ነጋዴው ጋር ስትሄድ ነጋዴው እውነተኛ አሁን እንኳን በዚህ በሞት ሰዓት እንኳን የሚሸጣቸው ነገሮች የሰውን ልጅ እየቀላቀለ በሽተኛ አላደረገም ወደ ሃይማኖት ተቋማት ስትሄድ በትክክል ሃይማኖቱን እየተገበርን ነው ዘረኝነቱ የለም ውሰኝነቱ የለም ክፋቱ ተንኮሎ የለም ስለዚህ ኢትዮጵያ እግዚአብሔርን በድለዋለች አሳዝነዋለች እና ይህንን እግዚአብሔር ይቅርታ መጠየቅ መቻል አለባት ጥንቃቄያችን ሳይሆን ሊያደነን የሚችለው የእግዚአብሔር ምህረት ነው በብዙ መልኩ ሰዎች ተፈናቅለው ሰዎች ታግተው ሰዎች ተጉሏልተው አዛውንት በሚከበርባት ሀገር ታቦት አይወጣም ተብሎ ድንጌ አልተቀመጠ በሌላ ሀገር እንኳን ያልተደረገ ስለዚህ ስለ የትኛው ጽድቃችን ነው ያዳነን ቸርነቱ ና ስለ ቅዱሳኖች ብሎ ነው እግዚአብሔር የጠበቀን እንጂ ከጣሊያን በላይኛ ላይ ማዕት ሊመጣ ይችላል የሰራ ነው ስራ ቀላል ስላልሆነን ግብረ ሰዶም ኢትዮጵያ ውስጥ አልተስፋፋም ማልጮ አሁን በቅርብ በሚሊዮን የሚቆጠር ብርታ ከፍቶ አዲስ አበባ ላይ ፕሮግራም አላዘጋጁ ራቁት መጨፈር ኢትዮጵያ ውስጥ የለም ልጅን መሰዋት ኢትዮጵያ ውስጥ የለም ጎስት ስፕሪት ደ የሙት መንፈስ ቀን ተብሎ እየተከበር አደለ ኢትዮጵያ ውስጥ በየካፌ ስለዚህ ምንድነው ያልሰራ ነው ኃጢያት ምንድነው እግዚአብሔርን ያላሳዘን ነው እና ለምንድነው ራሳችንን በውሸት የምንሸፍነው ሁላችንም እግዚአብሔርን በደለናል ሁላችንም ኃጢያት ሰርተናል ስለዚህ የሃይማኖት ተቋማትም እኔ እንደውም መፍትሄ ነው ብዬ የማስበው የሃይማኖት ተቋማትም መንግስትም ከመሪ ጀምሮ ሁለው የአንድ ሳምንት የይቅርታ ቀን ታውጆ የተጣላን ታርቀን የወሰድን መልሰን የበደለን ክሰን በየቤተ እምነታችን ወደ እግዚአብሔር መጮ ልክ ለነነዊ ሰዎች የመጣው እሳት በሶስት ቀን ጸሉት እግዚአብሔር እሳቱን እንደመለሰ በነቢዩ በኔዎስ ዮናስ የተነገረው ቃል እንደተቀየረ ሁሉ እግዚአብሔር እንደራራ ሁሉ አሁንም ራሪ አምላክ ስለሆነ ፍቅር የሆነ አምላክ ስለሆነ ሞቶ ያዳነን አምላክ ስለሆነ ወደ ፈጣሪያችን ሁላችንም የምናለቅስ ሲሆን ነው እግዚአብሔር ጥበቡንም ሊለግሰን የሚችለው መቅሰፍቱንም ሊያደነን የሚችለው አለበለዚያ ጭው ያለ ወሬ ልንሰማ እንችል ይሆናል ባልና ሚስት አንድ ቤት ለመኖር ሊከብዳቸው ይችላል በሽታው እኮ በጣም ከባድ ነው መቅሰፍቱ በጣም ከባድ ነው ሰው ሰውን መቅበር እኮ የማይችልበት ጊዜ ነው እናት ልጇን ልጅ አባቱን መቅበር የማይችልበት ሁኔታ ነው ምን ያክል ከባድ እንደሆነ ልናየውና ልንገነዘበው ይገባልና ተደበላልቆብናል አሁን ሳይንሱ ሃይማኖቱን እየመራ ነው በእኔ እይታ ሃይማኖት ነው ሳይንስን ሊመራ የሚችለው በሽታ ቢሆን ኖረው ችግር የለውም መቅሰፍት ግን በሃይማኖት ነው የሚወገደው በሽታውንም መድኃኒት እንዲገኝ የሚያደርገው እሱ እግዚአብሔር ጥበብን ሲገልጽል ስለነሱ ብሎ ሳይሆን ስለተመረጡ ሰዎች ብሎ ሲገልጽ ነው ነው ባሉት ሀሳብ ላይ እንደው ለጥያቄ ያህል መስቀል አሁን ቅድም ያነሱል ነገር የደብረ ቅዱስ ጢፋኖስ አባት ኮሮና ስላለ ማሳለሜን አላቆም የሚል ነገር መናገራቸውም ማለት ነው ደግፈውት ይሁን አሁን እንግዲህ እሱን ያብራሩልኛል ና መስቀልና ደጅ እምነቱ እንዳለ ሆኖ ነው መስቀልና ደጅ ሰላሙን አትሳለሙ ጸበል በጋራ ኩባያዎች አጠጡ የሚለው ሀሳቦች አሁንም ድረስ እየተገለጹ ነው እምነቱ እንዳለ ሆኖ ግን ይሄን ነገር እኔም ለጥያቄ ብግራስ ስላገባኝ ነው አሁን አሁን ሀገር ነበር ባለፉት ነው አስር ስቴቶች በሄድኩበት ሰዓት ቅዳሴ ጸበል የሚጠጡት ሁሉም በየራሱ ነው ይጠጣና ይጣላል ለምንድነው በሽታ እንዳይተላለፍ ግን ወንጌሉ አለ ቁርባኑ ይሄ ኮሮና ከመምጣቱ በፊት ነው እንግዲህ በአሜሪካን ስቴቶች ሲደረግ የነበረው የነሱ ያንን መከላከል ይህን በሽታ ግን ካለመምጣት ወደ ኋላ አላደረገው የሚያድነ እምነት ነው ገብቷል እግዚአብሔር ላይ ያለ መደገፍ ነው የሚያድነ አሁን እኛ ምን እያደረግን መሰለ ልክ እንደ ሰውየው ውሃ ሲወስደው ጎርፍ ሲወስደው ጉቶን ያዘና ጌታዊ ድረስልኝ ድረስልኛ ጌታ እግዚአብሔር መጣ ምን እንዳደርግለ ትፈልጋለ አድነኝ ታምንብኛለ አምናለሁ አምንብሃለሁ ልቀቀው ጉቶን አይ አንተንም አምናለሁ ጉቶንም አለቀ ሳይንሱንም ሃይማኖቱንም እየደባለቅና ያለ ነው እንዴት ነው እኔ እግዚአብሔር ቤት መጥቼ እግዚአብሔር አያድነኝም የምለው ካላምንክ እኮ አዎ አያድንህም እንደ እምነት የሚደረግል ስለዚህ መስቀል መሳለሙ ትክክል ናቸው የተናገሩት መላከ ሰላም በሽታ መጣ በመስቀሉን በሩቁ አትድረስብኝ ካልክ ይሄ እምነት አይደለም ልትጠነቀቅ ይገባል አዎ ትጠነቀቃለ ሃይማኖታዊ ድርጊት ትላንት ትፈጽመው የነበረውን ድርጊት ግን ምንም ነገር ጦር ቢመጣብን ልትቀይረው አይገባም ነው ለምሳሌ አሁን በውጭ ዓለም ካለው ችግር ሁኔታ ወይም ከሀገሪቷም ህግ ሁኔታ ቅዳሴ እየተካሄደ በየቤታቸው ሆነው ይከታተላሉ መልካም ግን እኮ ቁርባኑን በኢንተርኔት አያገኙትም እጣኑን በኢንተርኔት አያገኙትም ጸበሉን በኢንተርኔት አያገኙትም ወንጌሉን በኢንተርኔት አያገኙትም መንፈሱን በኢንተርኔት አያገኙትም ምን ያክል ውስጣቸው እንደሚሰበር አስብ ውጭ መውጣት ማቃት በራሱ ምን ያክል ውስጣቸውን እንደሚጎዳ አስብ ዛሬ ይሄ ሁኔታ የሚቀጥል ከሆነ ነገ ቅዳሴው ይናፍቀናል ጸበሉ ይናፍቀናል መስቀሉ ይናፍቀናል ደጀ ሰላሙ ይናፍቀናል እጣነ መገዱ ይናፍቀናል ማሀሌት ዝማሪ ይናፍቀናል ስዕሉ ይናፍቀናል የእጣን ሽታው ይናፍቀናል ይሄ እንዳይሆን ልናደርግ እንደሚገባው ጠቢቡ ሰለሞን እንደተናገረ እግዚአብሔር በቤተ ክርስቲያን የሚጸለየውን ጸሎት ይሰማልና ይቅር የሚል አምላክ ነውና እሱ ሞቶ እኮ ይቅርበላቸው አይደል ያለ በመስቀል ላይ ቅዱስ ስጢፋኖስ እየተወገረ ይቅርበላቸው አይደል ያለው ለወጋሪዎቹ ይቅርታ የይቅርታ አባት ፍቅር የሆነ አባት ስለሆነ ስለተመረጡት ቅዱሳኖች ብሎ እንዲመረን ማልቀስ ብቻ ነው መፍትው ንሳ መግባት ብቻ ነው መፍትው ስጋው ደግሞ መቀበል ነው መፍትው ይሄን ደግሞ ተናጋሪዎቹ ጭምር ልናደርግ ይገባል ሁሉም አባቶችም ቀደም ተረተኝ ከሆነ መሪዎችም ጭምር ማውረድ አለባቸው ከዝፋናቸው መውረድ አለባቸው እና ዳዊት እንደወረዱት ማቅለብሰው ለብሰው አመድ ነስነሳው እኮ ነው ሲያለቅሱ የነበሩት ቅዱስ ዳዊት ሰባት ጸጋ የተሰጣቸው የእኛም ባለስልጣናት በደል እጃቸው ደም እጃቸው ላይ ብዙ ሰዎች አሉእና ሁሉም ሰው መንፈሳዊም አለማዊም ሳትል ሁሉም ከዙፋኑ ወድቆ ወደ እግዚአብሔር የሚያለቅስበት ነገር ወደ ፈጣሪ የሚያለቅስበት ነገር ከተመቻቸ በእውነት ላለው እግዚአብሔር ይቀር ይላል ታስታውሱ እንደሆነ ኮሎኔል መንግስቱ ሊወጡ ባሉበት ሰዓት ሁሉም ሰው ያለቅሰ ነበር በሳቸው ድፍረት በኢህአዲግ ጨካኝነት ከተማዋ ሶማሌ ከመሆን ትተርፍ ነበር እግዚአብሔር ግን በጥበብ አስወጣለንና ከተማ ከተማዋ ሰላም ሆነች እግዚአብሔር ጥበብን ይሰጣል በጥበብ ሊያስወጣ ሊያሸግር ይችላል ና መፍትው አሁንም ደግም የሚመለው መፍትው እግዚአብሔር ነው ሳይንስ መፍትሄ አይሆንም ሆኖም አያቅ የበለጠ ነገር ሊመጣ ይችላል የረቀቀ ነገር ሊመጣ ይችላል እንዴ ጣሊያን መተነባበቻ ብለው ራቆታቸውን ሲሄዱ ነበር እንዴ ራቁታቸውን ዛሬ የግብር ሰዶሞ አይነት ራሱ ተቀይሮ ዴንጀር ሴክስ ውስጥ እየገቡ አደለ ያሉት ከዚህ ብዙ ጊዜ ተናገር ያለው በብዙ ሚዲያ ገልጫ ያለው ግብረ ሰዶም ከሰማይ ሳተን ያወረደ የእግዚአብሔርን ትግስት የተፈታተነ አምስቱን አውራጃዎች ሰዶም ገሞራ አዳማ ሲባማና ሲባዩን ያጠፋ ነው ስም እንኳን የለውም የሰዶም ስራ ተብሎ ነው የተሰጠው ክፋት ስለዚህ ይሄ ነገር ማአት ያመጣል ብለን እኮ ጭሆናል አሁንም ግብረ ሰዶማዊነት ሰፍቷል እየተንቀሳቀሱ ነው ያሉት ባለፈው ጌጡ ተመስገን ኢንተርቪው ያድርጎኝ በውስጥ መስመር ብዙ የመከርኳቸው ሰዎች ሲሳደቡ ነበር ከሞት ዳኑ ባልካቸው ከዚ ወት አምልጡ መከራን ነው የሚያመጣው ባልናቸው አንዱ እኮ ይሄን መከራ ያመጣበን የግብር ሰዶም ኃጢአት ነው ትልቅ በደል ያመጣበን ሊመለሱ አልቻሉም አሁንም ደግሞ እስትራቴጂቸውን ቀይረው ለመምጣት እንቅስቃሴ እያደረጉ ነው ያለው ትልቅ አትላንታ ላይ ቢፎር ዩዳዊ ብለው እየተንቀሳቀሱ እንዳሉ የቤተክርስቲያን ልጆች የሆኑትን ሰዎችን በመያዝ ሞራልህን በመንካት ዳግም ስራ እንዳታደርግ ለማድረግ የማይሰራ ጥረቶች የለም አሁንም ግን አንተ ወደኋላ የምትለው ነገር የለም አሁንም መቼ እንናገራለን ይሄ ኃጢአት ከዚህ በላይ መከራ ያመጣብናል እዚህ ህይወት ውስጥ ያሉ ሰዎች በፍቅር ለምናቸዋለሁ ከዚህ ህይወት ውስጥ ይውጡ ያተረፉት ነገር የለም ራቁታቸውን የሄዱ ሰዎች ሞትን ያተረፉት እንደውም ሀኪም አበበችም ተናግረን ከዚህ በኋላ ግብረ ሰዶሚያንን የሚቆራርጡ በሽታ ይመጣል ማንም ያደ እግዚአብሔርን ቁጣ አያላን ሊያድነው አይችሉም ትላንትና አሜሪካን ቸላ ብለው ነበር ቻይና ብቻ የተነሳ መስሏቸው አለም ላይ አልተዳረሰም። ዛሬ አለም ሁሉ እየተነጋገረ ያለ ጤና ጥበቃ ሚኒስቴር የሆነ እኮ የራሱን ጤና መጠበቅ አቅቶት እየሞት ትልልቅ ባለስልጣን ሴናተሮች አልተያዙ ትልልቅ ቦታ ያላቸው አሁን እነሱ የጽዳት ጉድለት ነው የሚያስይዛቸው እግዚአብሔር ሲመታ አይታየም ሲጥል እንጂ ይሄን ነው ምለው እንደ ጋር ከነሱ ኛ ከነሱ ኛ ንር አንዳንዶች ኮሮና ቫይረስ አማንያን በእምነታቸው ላይ ክተት እንዲፈጡ የተፈረከ የኢሉሚናቲ ድብቅ ሲራ ነው የሚል ነገር ሲነሳ ይሰማል ና እንደው ከእምነት አንጻር እዚህም ላይ ደሱ ምን ግሪያ ኮሮና 666 ነው ይባላል ኮምፒውተር ኮሮና ቁጥራቸው ራሱ ኢሉሚናንቲ መስራቹ እንግዲህ አዳማርሺፕ ነው ነውና በ17 ተኛው ዘመን ከያዛቸው አምስት አላማዎች አንዱ ሃይማኖትን አልባ ማድረግ ነው ትውልዱን መቀነስ ነው ትውልዱን በተለያየ ነገር ይቀንሳል ምክንያቱም በበሽታ ተቀንሳለ ወንድ ለወንድ ከሆነ ፍሬ ስለማታፈራት ሴት ለሴት ከሆነ ፍሬ ስለማታፈራት ትውልዱ እንዳይቀጥል በማድረግ ትውልዱን መቀነስ ነው እና የ666 አሰራር ነው ኢሉማናንቲ ማለት 666 ማለት ነው ግብረ ሶዶ ማለት 666 ማለት ነው እና የእሱ አሰራር ነው ቅጣቱንም የሚያመጣው የእሱ አሰራር ነው እና ኢሉሚናንቲ ማለት ያው ሴጣኒዝም ማለት ነው ዴቪሊስት ስፕሪት ይዘው የሚንቀሳቀሱ ናቸው እና እነሱም ክፋትን ቢዘሩ እግዚአብሔር ህዝቡን ሊቀጣ ሲፈልግ ነው በአንድም በሌላ እግዚአብሔር ይቀጣል ለምሳሌ በአንድ ሀገር ላይ ህዝቡ ክፉ ከሆነ ክፉ መሪን ያመጣል ህዝቡ ደግ ከሆነ ደግ መሪን ያመጣል ስለዚህ በሽታው በየትኛው ማቅጣጫ ቢመጣ የበደላችንና የኃጢአታችን ድምር ውጤት ነው ግፍ ውጤት ነው አሁን ሁሉም ሰው ትቶታል ለተወሰነ ጊዜ ሁ መድኃኒቱ ቢገኝና ኮሮና ቀዝቀዝ ቢል ወደ ቀደሞ ማንነታችን እንመለሳለን እንረሰዋለን ዘረኝነቱን እናራምዳለን ሰው መግደሉ እናራምዳለን ተንኮሉን እናራምዳለን ክፋቱን እናራምዳለን ወደ ቀደመው አጀንዳችን ነው እንጂ ከደረሰብን ነገር እየተማርን አይደለንም እኮ እኛ ኢትዮጵያን ልንማር ይገባ ነበር ለምሳሌ ይሄ ነገር ቶሎ ወደ ሀገራችን አልገባም ሌሎች ሀገራት ላይ መከራ ሲመጣ ችግር ሲመጣ እኛ ያኔ ወደ ፈጣሪ ብንጮ የሃይማኖት አባቶችም በአለም ላይ ስላለው ስለእኛ ብቻ ሳይሆን ስለ አለም ጸሎተ ተመላ ቢደረግ ልክ አሁን ቤተክርስቲያን እንዲያታርጉ ጉዞ አትሄዱ ና የቅዱስን ወደሰን ውሳኔ ይቀበላለሁ ብስማማን ባለስማማ ግን ልክ በሽታዎቹ ተከሰቱ ሲባል የሃይማኖት ተቋማት ሊፈጽሙት የሚገባው እዛ ስለሞቱት ሰዎች ጸሎትና ወደ ሀገር እንዳይገባ መጸለይ ነበረብን እስኪ ገባም ጠበቅ ነው ከገባም በኋላም አሁንም አልተመለስንም አሁንም አሁንም ህዝቡ ነው በራሱ ብዙ ነገር እያደረገ ያለው እንጂ ሃይማኖታዊ ጸሎትና ምህላው ላይ እንባው ላይ ምህላ ዘንብ የለማድ ምህላ መሆን የለበትም ከእንባ ጋር ጠዋት ወጥተ ማታ የምትገባበት ቢያንስ ለአንድ ሳምንት በመለዋ ኢትዮጵያ ተደርጎ ሁሉም ሰው እንደ ቤተ እምነቱ እንዲያለቅስ እንዲያነባ መደረግ መቻል አለበትና በተለይ ለቤተክርስቲያናችን ከባድና ፈታኝ ጊዜ ነው ይሄ በሽታ ከባድ እና ነው ምክንያቱም ወቅቱ የጸሎት ወቅት ነው የጾም ወቅት ነው ከፊታችን ሰሞነ ህማማት አለ ስግደት አለ እና ይሄን ሁሉ ነገ ጠዋት ቤተክርስቲያን እንዳትሄዱ የሚል እንዳይመጣ ፈራለሁ ምክንያቱም መንግስት የሚሆን ሳይንስ ተጽዕኖ ሃይማኖቱ ላይ እየፈጠረ ስለሆነ አንዳንድ አባባሎችም እጅግ በጣም የሚያሳዝኑ ነው አንዳንድ ሰዎች ስጋው ደሞ በእጅ ካህኑ በእጅ መስጠት አለበት የሚል ያሳፍራል በቅዱስ ኦርቶዶክስ ቤተክርስቲያን ስጋውን ቅዱስ ስጋውን ዲያቆኑ እንኳን መንካት አይችልም ዲያቆኑ በእርፈ መስቀል ክቡር ነው እንደሚያቀብለው እንኳን ምእመን ከካህን ውጭ ይህ በጣም የድፍረት ኃጢአት ነው የሚሆነው እነዚህ መፍትሄ ናቸው ያልናቸው ሌላ ችግርን እንዳያመጣ ነው የኔ ስጋት ፍርሃትን ፈራውት እንዳለ ሀያሴው ችግሩን ካላወቅ መፍትሄው ማምጣት አትችልም መፍትሄ ያልከው የበለጠ ችግር ይሆናል ችግሩ ማወቅ የመፍቴው ግማሽ መልስ ነው ችግሩ ኃጢያታችን ነው ችግሩ በደላችን ነው መፍቴው ወደ እግዚአብሔር መመለስ ብቻ ነው አሁን ይሄንን አምነዋለሁ መንግስታችን አምነዋለሁ በኃጢአታችን በበደላችን የመጣ ነው ብለን አምነን አለ ቤተ እምነቶች በኃጢአታችን በበደላችን የመጣ መቅሰፍት ነው ብለው አምነው ተቀብለዋል አምነው ከተቀበሉ መፍትው መቅሰፍቱን ያመጣው አምላክ እንዲያርቅ ማድረግ ነው ግን ይሄን እያየን አይደለም ሬዲዮም የሚጮኸውም ሁሉም የሚጮኸው ሃይማኖታዊ ነገሮች ላይ ትኩረት ከመስጠት ይልቅ ሃይማኖታዊ ነገሮችን መሸርሸር ነው ያለው መሸርሸር ነው ያለውና ይሄ ነገር ለእኔ ትንሽ ውጤቱን ያከፈዋል ብዬ ነው ማስበው ሀገር ታይምስ ሚዲያ እንደ መጨረሻ እንደው አንድ ጥያቄ ላንሳ በዚህ በሶሻል ሚዲያ ብዙዎች ብዙዎችም ጋር መነጋገር የነበረ ነገር ስለነበረ ማለት ነው ለኮሮና መከላከያ የገዳም አባቶች ያዘዙት መድኃኒት ነው እየተባለ የተለያየ የተቀመሙ ነገሮች እንደዚህ ያደርጉ እስከ ስድ ሰዓት እስከምናምን ይንባል ነገር ነበር እና ይሄን ነገር ሲሰሙት ምንድን ነው የተሰማሁት መጀመሪያ እውነታውስ ምንድን ነው መልካም እንግዲህ ከሱ በፊት የእጣኑን አንድ መቋጫ ልናገርና ተንቢተ ኤርሚያስ ምራፍ 44 ላይ እንዲ ይላል እናንተና አባቶቻችሁ ነገስታቶቻችሁ ማለቆቻችሁም የምድርም ህዝብ በይሁዳ ከተሞችና በኢየሩሳሌም አደባባይ ያጠናችሁትን እጣን እግዚአብሔር ያሰበው በልቡ ያኖረው አይደለምን በአደባባይ ያጠናችሁትን እጣን ይላል ኤርሚያስ እና አደባባዮች ይታጠናሉ ወደ ጠየከኝ ጥያቄ ስመጣ አባቶች እኔ እንግዲህ ገዳማት ወደ 32 አመት ነው አጣጥኛ በደለኛ ቦን እየተዟዟሩ ያየሁት እና ብዙ አባቶችንም የማግኘት እድል ገጥሞኛል ለምሳሌ እና አባ ኃይለ ማርያም የሚባሉ ከ44 ዓመተ ምረት ጀምረው ሬት ይበሉ የነበሩ ዘንዶ በላያቸው ላይ ራቆታቸውን ተኝተው እሳቸው ራሳቸውን በድንጋይ እየደቁ ሲጸልዩ ዘንዶ በላያቸው ላይ ሄዶ ፍየል የዋጠ እንደገና ከነብር ጋር ነብር አንድዱ እያለ እየጫራቸው እሳት እያነደዱ መጨረሻ ላይ አረስላውያን ተኛን የምልተኛ ብሎ አብረው ተኝተው ጠዋት ቤተክርስቲያን የሚሄዱ ያንተን የመሞቻ ቀን በራሳቸው አድርገው የሚናገሩ ጳጉሜ ሶስት ሞታለሁ ሶስት ቀን ይገኛል ይልል ዞር ብለው ደግሞ ጳጉሜ ሶስ አያልፍ የሚላሉ ታሳስ ገብሬ ለዚ ነው መሞተው ይሉታለ ሰውየው ከገባውን ንሳ ታሳስ ገብሬ ላይ አያልፍም ብሎ እንዲህ የሚናገሩ አባት ሬት እየበሉ መቄት ላይ በቁጥር ስድስት የገዳማ ታሪክ ላይ ሰርችዋለሁ ሲሉ የነበረው ኢትዮጵያ ውስጥ መከራ እንደሚመጣ አልቅሱ እግዚአብሔር አዝኗል ንስሐ ግቡ አላቅሱኝ እያሉ ነው ሲጮሁ የነበሩት ንስሐ ግቡ ነው የአባቶች መልእክት ሽሬ ማይ የሁ የሁለ00 ምናምን ዓመት ሄድ የባለ ናቸው ማየ ከቦታው ማሄዱ መጥቆር መክሳትን የሚያውቁ አባት እሳቸው አርፈዋል በረከታቸው ይደረብንና አልቅሱ ንስሐ ግቡ ነው ያሉት የትኛውም ገዳም ስትሄድ ንሳ ገባ እንጂ ሎሚ ተጠቀም የሚል ይሄ ለጤና ሎሚ መድኒት ነው አዎ ሽንኩርቱ ለጤና አዎ ከመቅሰፍቱ ጋር ግን የሚያገናኘው ነገር የለ ስለዚህ ይህንን ነጋዴዎች የሚያመጡት ሀሳብ ነው ክፉዎች የሚያመጡት ሀሳብ ነው የቤተ ስም ለማጉደፍ ተንኮሎኒዎች የሚያመጡት ሀሳብ ነው በነገራችን ላይ ህዝቡ ቤተ ክርስቲያን እንዲያሄድ የሚሰራ አሰራሮችም አሉ እችን ሃይማኖትም ለማዳከም ጥረቶች ይደረጋሉ አጋጣሚዎቹን ሁሉ በመጠቀም ቤተክርስቲያንና ሰውን ለመለያየት ሃይማኖት እንድትጠላ ለማድረግ የሚሰራ ማሰራር አለ ቤተክርስቲያን መቼም ስለ ፌጦ ስለ ሎሚ ስለመሳሰሉት ነገር አትናገርም ምን ጊዜ ቤተክርስቲያን የምትለው ንስሐ ግቡ ስጋው ተቀበሉ ከፍላችሁ የሰራችሁትን ኃጢያት ሳት ከፍሉ ንስሐ ግቡ ወደ እግዚአብሔር ተመለሱ የሚለው አዋጇ ዛሬ አይደለም ሁልጊዜም እንደተናገረች ነውና ከአባቶች አደለም ግን እግዚአብሔር ስለተመረጡት አባቶች ብሎ ገዳማት ስላሉት አባቶች እለት እለት ስለሚያነቡት ዘግተው ስለሚጸልዩት ራሳቸውን እየገረፉ መከራውን ስለሚያስቡት በገዳም ብቻ አይደለም በከተማችንም ላይ ያሉ በነገራችን ላይ ትልልቅ ቦታ ትልልቅ ሀብታም ሆነው ሱፍ ለብሰው በውስጣቸው ግን ቀናት ብረት አድርገው የሚሄዱ ቤታቸው ስትሄድ አልጋ ላይ የተኙ መስለው እነሱ ግን ሲሰግዱ ሲያለቅሱ የሚያድሩ ኮሶ አርባር የሚጠጡ በከተማችንም ውስጥ አሉ አንድ አባት ከገዳም መጥተው እጅግ የሚገርመኝ ታሪክ ነው ከገዳም መጥተው መሸባቸውና ቤተክርስቲያን አካባቢ ሆነው ቤተክርስቲያኑ ተዘግቷል መሄጃ በሚያጡበት ሰዓት ሁለት ሴቶች መጡ አለባበሳቸው በቃ ዘመናዊ ነው መቸገራቸውን አይተው እኛ ጋር አደሩ አሏቸው እኛ አባት ብቻ ይሁን ብለው እየፈሩም ቢሆን ከእነሱ ጋር ሄዱ እራት አብልተው እነዚ እህታማቾች መኝታ ቤት ሰጧቸውና ለሊቱ ሙሉ ሲፈሩ አደሩኝ አባት ይተናኩሉኛል ብለው ፈርተው ነበር ሊነጋጋ ሲል እግዚአብሔር ይስጥል ለማለት ወደ እነሱ በር ሲመጡ ያዩት ግን ሌላ ነው በቀዳዳ የሚያውት ሴቶቹ በርሜል ውሃ ውስጥ ገብተው እየጸለዩ ነበረ እንደዚህ ከተማ ውስጥ የሚያለቅሱ በርካታ ሰዎች አሉ እያደረጉ ማድረጋቸው እንዳይታወቅባቸው አንዳንዶቹ በማድረጋቸው የሚመጻደቁ ምስጋና እልልታ የሚፈልጉ ሲኖሩ ቤተክርስቲያን ብቻቸውን ሰርተው ጋቢ ለብሶ ቆመው ሂዱ ከዚህ ይሄ ሌላ ቦታ ነው እውነት ነው ኔ ቦታ አይደለም ያሉ አባቶች አሉ ብቻዋን በእኔ በኔ ፊልም ቤተክርስቲያን ሰርታ እንዳይታወቅባት ስሜን ማንም ሰው እንዳያቀ የሚሉ ሰዎች አሉ ስለ እነዚህ ሰዎች ሲል ስለ ሰዎች ሲል እግዚአብሔር ማአቱን ይቀንስልናል እንጂ እንደ በደላችንና እንደ አጥያችን ቢሆን ከባር ነው ከተማ ውስጥም እብድ መስሎ የሚሄዱ የህክምና ባለሙያ ውጭ ሀገር የነበሩ ስፔሻሊስት የሆኑ ሰው አባት መነክ ሲሆኑ ሰንሰል ስር የሚያድሩ ከእኔ ቢጠቃ የሚያድሩ ማቃቸው አሉ ራሳቸውን አዋርዶ ያሉ አሉ ስለዚህ በገዳምም ከተማ ውስጥም ስለተመረጡ ሰዎች ሲል እግዚአብሔር ምህረቱን ያመጣልና ትልቁ ስለ ቅዱሳኖች ብሎ እንዲምረን መጸለይ ነው እንጂ አባቶች ብሎ አልተብሎ ያልተባለው ማድረጉ በራሱ ሌላ ትልቅ ማት ማምጣት ነው መጠቅለያ ሀሳቤ በዚህ ሰዓት ይሄንን ማድረጋችሁ እናንተን ያስመሰግናችኋል ህዝብ እንዲረጋጋ ማድረጋቸሁ ያስመሰግናቸዋል ጥንቃቄው እንደተጠበቀ ሆኖ ሃይማኖታዊ ጉዳይ ላይ ግን ህዝቡ ትኩረት እንዲሰጠው አደራላለው የሃይማኖት ተቋማትንም አባቶችንም ውሃ ሽቅ ባይፈስም በሬ እያለ ወይፈን አያርስም ይሄን አቃለው ግን እንደ ደካማነቴ ከሳይንስ ይልቅ ለሃይማኖቱ ትኩረት እንስጥ ሊያድነን የሚችለው ሃይማኖታችን ብቻ ነው ፈጣሪ ብቻ ነው እግዚአብሔር ብቻ ነው እና ሁላችንም ንሳ እንድንገባ ኢትዮጵያ እግዚአብሔር ይቅርታ እንድጠይቃት አደራላለሁ ይህ ከሆነ እግዚአብሔር ሊያሳጥርልን ይችላል አለበለዚያ ግን አይነቱን ጠባዩን ቀይሮ ፈጽሞ ልንቋቋመው የማንችለውና ጆሮን ጭው የሚያደርግ ነገር ልንሰማ እንችላለንና እግዚአብሔር ከዚህ ሁሉ ክፉ ነገር ይሰውረን ነው ምለው ክብር ይስጥልን ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር የፌስቡክ የዩቲዩብ አድራሻ ላይክ እና ሰብስክራይብ በማድረግ ይከተሉን ሸገር ታይምስ ሚዲያ